ባህር ዳር የጉዟችን መነሻ ሲሆን መዳረሻችን ደግሞ ጫሊ መንደር። ከባህር ዳር ወደ ምስራቅ ተጉዘው ደቦሎ ሃይቅ ከተማ ሲደርሱ ወደ ግራመሪውን ዘውረው ልጉ ሃይቅን ባሻጋሪ እየቃኙ ሲጓዙ ቢስቲማ ከተማ ይደርሳሉ። ቢስቲማ የወረባቦ ወረዳ ከተማ ስትሆን ጫሊ መንደርም በወረባቦ ወረዳ 012 ቀበሌ ይገኛል። ይሁን እንጂ ከወረዳ ከተማዋ ቢስቲማ 30 ኪሎ ሜትር ያህል ርቀት አለው። የተወደዳችሁ ተመልካቾች አሁን ጫሊ መንደር ደርሰናል። ይህ የምትመለከቱት መንደር ጫሊ መንደር ይሰኛል። ጫሊ መንደር ሼክ ሰይድ ኢብራሂም አገልግሎት ሲሰጡበት የነበረው መስጂድ የሚገኝበት ስፍራ ነው። ሼክ ጫሊ ወይም ሼክ ሰይድ ኢብራሂም እሳቸውን ታሪክ በዝርዝር ቦታው ላይ ሄደን መስጂድ ውስጥ ያሉ ኢማሞች አስተዳዳሪዎችና መሰል ታሪክ አዋቂ ሰዎች ጋራ ሰፋ ያለ ቆይታ እናደርጋለን። መልካም በዓል መኛለሁ። አብረንን ቆይ። መልካም ቆይታ። سيرتو بيكو هم جهرني لايكم مسلما زيني عليكم كنت فردا خائف الرجاء ما للرجاء خفت لجايكم ما ركوعي وما خشوعي كخضعي بين يديكم وما جدي وما سجودي كوجودي في قدميكم يا مرادي فرج الأفراد بانفرادي جئت إليكم يا حبيبي أنتم طبيبي وجبيبي نحونا عليكم لمن يسمعكم سيد إبراهيم شيخ علي لم دنم البلام بابلنا بشيخ علي بمسي يامي متابقا سمعك ودزي لم دنم يتكيّا أنت تبالو مستواكا يا قوين سلام هناكو يا قرمري يسلام مري لم هناكو በዛ ስማቸው በዛ ዙረት 300 ቀረ ላይ ነው ተወለደው። የተለዘ ዘመናቸው ያው በጨረቃው በሂጅራው አቆጣጥር 1300 ላይ ነው። ምንም ሰማው ካባታችን ታሪካቸው የተወለዱት 1300 ሂጅራ ላይ ነው። በ77 አመታቸው ነው ያለፉት። ወሎ ካፈራቻቸው አድናቂው መሆሩ አለሞ ሊቃውንቱ ሼክ ጫሊ የሚባሉት ናቸው። ሼክ ጫሊ ማናቸው የሚለውን እዚህ ላይ ተለቀ ብለን እንግዲህ ከነስማቸው ከነህይወት ታሪካቸው መዘርዘሩ ይጠቅም ይሆናል። ምክንያቱም ይሄ ትውልድ ያቃቸው ድርሰታቸው ነው ማያቀው። ስማቸው ሰይድ ኢብራሂም ያሲን ይባላል። ማለት እሳቸው ስም ሰይድ ነው፣ ያባታቸው ስም ኢብራሂም ነው፣ ያያታቸው ስም ያሲን ይባላል። ሰይድ ኢብራሂም ያሲን ነው ሙሉ ስማቸው። የእናታቸው ስም ዘቡራ መሐመድ ኢማሚ ይባላሉ። የትልቅ ሼክ ልጅ ነች። የተወልድ አመታ በሂጅራ ነው መሄድልሽ። 1300 እንደ ሂጅራ አቆጣጠር ማለት ከ141 አመት በፊት ነው የተወለዱት። ከ141 አመት በፊት የሞቱት በ1376 ከ65 አመት በፊት ነው የሞቱ ያረፉት። ከዚያ ደም የተለዩት የተወለዱበት ቦታ ገንደ ጎራ ትባላለች። ጫሊ የሚባለው በኋላ የተመሰረተች መንደር ነች። በፊት ግን ገንደ ጎራ የምትባል መንደር አለች። እዛ ወረባቦ ደቡብ ወሎ ማለት ነው። እዛች ተወልደው ሼክ ሰይድ ፈቂህ ዙበይር የሚባሉ አራተኛው የሙስሊሞቹ መሪ የነበሩት የገጠሩ ዑለማዎች ኺላፋ እንለዋለን እዛ ጫሊ ላይ መጥተው አርፈው ያሁን አላት ጫሊ ቦታዋ። እዛች ላይ ወደፊት ሰይድ የሚባል ልጅ ይወለዳልና እዚህ አርኩለት መንደሩን ብለው በነዛዜ መርካስ አለፈው ሄዱ ይባላል። ስለዚህ ሼክ ሰይድ ኢብራሂም ሲወለዱ ስማቸውንም በዛው በሰይድ ፈቂ ዙበይር ተሰየሙ። እዛችው ጫሊ ላይ ሰፈሩ። እዛች ነበር ቦታቸው። በሞቱበት ጊዜ ብዙ ህዝብ ነው የሸኛቸው። ህዝቡን እየመሩ የሰገዱባቸው ግን ሸሃደ ዩሱፍ ወራዩ ይባላሉ። ትልቅ ሼክ ነበሩ ወዛቦ ባቲ አካባቢ
አብሮ ጓደኛሞች ነበሩ ሳቸው ናቸው ህዝቡን እየመሩ የሰገዱባቸው አጋጣሚ የዚህ ሰው የዚህ ሸክ ተአምር የሚሞቱበትን ቀንና አመተ ምህረት ጠቅሰው ነበር መጻፋቸው ላይ ድርሰታቸው ላይ ምን ይላሉ እዛ ላይ በ1300 ሲሆን 77 ያን ጊዜ ያቆማል የዋርዳው ግባት አሉ ይባላል ጽፈውታል ብዙ ግን አልተገነዘበም ብዙ ዝም ብሎ ወሰደው በተለምዶው እንደሚጽፉት በደግ አርጎ ሲያበቃ ምን ልዩ መጠሪያ ነበራቸው ምን ሲናገሩ በደግ አርጎ ሲያበቃ ለምን እንዳታረጉት ይሉ ነበር በደግ አርጎ ሲያበቃ በ1300 ሲሆን 77 ያን ግዜ ያቆማል የዋርዳው ግባት አሉ ይባላል ሰዋ ተገነዘበም እንደ ሂጅራ ቆጣጠር ነው ልክ እንዳሉት ዙልሒጃ 22 አረብኛ ቆጣጠር በጁማዓ ቀን አረብ ቀን ነው ጧት 2 ረካ አሰግደው መስጊዳቸው ውስጥ በ1376 ማለት 8 ቀን ሲቀረው 77 አላሁ አክበር ብለው ጻጣሉ ስለዚህ የሚሞት ማለት ያን ጊዜ ያቆማል የዋርዳው ግባት የምጽፈው በአማርኛም ሆነ በአረብኛም ያን ጊዜ ያከትማል አርታቸው ነው ከዚች ዓለም ሰናበታለሁ ብለው ነው የተናገሩት እና ትምርታቸው ነቀሰሙት እንዳልኩት በመጀመሪያ ከዳንኤል አወል ሻህመድ አደም የሚባሉት ጦሪቃ ምን ለዋለ ዚክር ከዛ ወሰዱ ደግሞ ከዳንኤል ሳኔ ከሸህ መሐመድ ያሲን ከሚባሉትም ቀሰሙ ቁርአንን ሼክ ያሽም በሼክ ያሲን በሽር ኢብኑ ሼክ አብዱል መናል አልቦክሲ ከሚባሉት ቁርአንን ቀሩ ፊቅህ ምን ለውን ማለት እስልምና መመራመርን ካጎታቸው ልጅ شيخ عبد المجيد العلامه الشيخ داوود ابن ادريس كميل وسدو هديه متبال قريا ويم مندر سر نبرو طلاب ميبارون كتاب دمو فتح الوهاب على العالم شيخ محمد نور لقى وكله هي دوله وكله متبال مندر الله جزا وسدو تفسير النعمر بتملكته الشيخ محمد نور كميلواچو مسول تدغا بدغامي داوم تفسير كشيخ محمد سراج ሳንጋ የሚባል ቦታ የሚኖሩ ትልቅ ሸክ ነበሩ ከሳው ወሰዱ ዶዶታ የሚባለው ቦታ ሄደው ቀሩ ከዛ ደግሞ ቀጥለው ሸክ ጣሂር አልጀበቲ ከሚሉትም ዛም እንደዚሁ ተፍሲር ቁርአን ትርጉሙን ወሰዱ ከዛ ከሸክ መሐመድ ሷዲቅ አልጎጃሚ ታወቁ ቁርአን ተርጓሚ ሸክ ነበሩ ጎጃም ማለት ባባቲ አካባቢ እዛ ሄደው ቀሩ ሚንሃጅ የሚባለውን kitab ደግሞ ሐሚድ ጉላኒ የሚባሉ ሸክ ሐሚድ አልጉላኒ ከሚባሉ ወሰዱ نحو هي جرامر متملكته شيخ احمد محمد شيخ منطق كمي بالوت كساچو وسرو انچني كمتبار مندر كسيد يوسف ورتاي يداي ثاني شركه كنبروت دمو اندزيوم تچمار يتمتو وسدو صلى الله على محمد نور الاول صلى الله على محمد نور الاول صلى الله على محمد نور الاول በሳቸው ጊዜ ደርሶባቸው ዘርሽባቸዋለሁ አግንቻቸዋለሁ ዘይሬያቸዋለሁ ቂራት አልቀረሁባቸውም ዘርሽባቸዋለሁ አውቃቸዋለሁ ዘወቅ ስታቸውን ዘይራለሁ እንጂ ለመቅራት ስታቸው ላይ አልቻልኩም ገና ልጅ ነኝ በቂራት ላይ ቀርተዋል ቂራትም ቀርተዋል ያቀራሉም መሪሐ ረሱል ሰይዳችን ይመድሃሉ ኪታብ ያበጃሉ በአጅምም በአረብም ተወሰላት ያበጃሉ ስራቸው ይሄ ነው መድሐ ረሱል ነው ዋናቸው በጊዜው የኛ ገጠር ዑለማዎች ሰነድ የላቸው መረጃ የላቸው ምግብ የላቸው የሚሟላ መረጃ እንኳን ያገኙም ነበር ወደ ውጭም መጥቶ እንዲረዳቸው አይፈቀድም ወደ ውጭም ሄዶ ለማግኘት አይችሉም ያ ሁሉ ማቀብ ያለ የደረሱት ድርሰት ተአምር ሆኖ እናገኘዋለን አንደኛ ይዞ የነበረው ህብረተሰብ በሙሉ የሚሰማጅ የሚያነባል ነበር ገበሬ ነው አርሶ አደር ነው የተማረ ሙስሊም ህብረተሰብ የለም ያበለለበት ላይ እሳቸው ግን የነበራቸው ግዛቤ እዚህ ላለው ህብረተሰብ ለሙስሊሙ በገጠር ላለው ማለት የኢትዮጵያ ፖፕሌሽን 14% በከተማ 86% በገጠር ነው ያለው ስለዚህ ለዛ ህብረተሰብ የነብዩን ታሪክ በተለይ ግንዛቤ እንዲኖረው እውቀት እንዲኖረው አልተረዳሁም እንዳይል በአጀም በሚሉት በራሱ ቋንቋ አዘጋጁለት አጀም ምንለው ምንድነው ጽሑፉ አረብኛ ሆኖ ያካቢን ቋንቋ የተጠቀሙበት ያካቢን ቋንቋ ለህብረተሰቡ እንዲደርሰው አደረጉ ጽሑፉን ግን በአረብኛ አደረጉት አጀም እንለዋለን ይሄ
ለኢትዮጵያውያን አርብቶ አደርና አርሶ አደር ያዘጋጁት ድርሰት ነበር ማለት እንችላለን። በዚህ መልኩ 8 ድርሰቶች ያዘጋጅተዋል ለዛ ለአርብቶ አደርና አርሶ አደሩ። ለአረቡ ዓለም ደግሞ አረቡ ዓለም በአጋጣሚ እስልምና መሰረተ ሐሳቡን ተሰልቦ ነበር ረስቶ ነበር። ያጋጠመው ምንድነው በዛ ላይ የአረበኛ ቋንቋን እንዲረሳ ማድረግ እስልምና ታሪኩን እንዲረሳ ማድረግ እሳቸው ወደ 80 የሚሆን ድርሰት በአረበኛ አዘጋጅተዋል። ማለት ያ እሳቸው ገጠር ውስጥ ጫካ ውስጥ ሆነው ለአረቡ ዓለም ላለው ሙስሊም ህብረተሰብ እንዲረዳ ታሪኩን ብለው አዘጋጅተውለታል። ማና ደረሰው ግን ሚያደርሰው አልተገኘም ግን እሳቸው አዘጋጅተዋል 80 የሚሆን ድርሰት ከአረቡ ዓለም ፕሮፌሰሮችና ዶክተሮች በላይ በሰፊው ያዘጋጁ ነበር ማለት ይቻላል። ሰነዳቸው አለ አሁንም ያመረጃ ርብዝ ነገር ነው ይሄን ያለው ለማሳንችልም የተዋጉበትም ቦታ ዲል ያደረጉበትም ቦታ ያጋጠማቸውን ችግር በተመለከተ ተከታዮቻቸውን ምን እንደጋጠመው ዳበሻነት እንድትሰደዱ ያንንም በዝርዝር በመጽሐፍ አልመውሪድ الرائق المعين في مولد بمولد خير الخلائق اجمعين የሚባል መጽሐፍ በመدرس ይሄ እንግዲህ ከ300 በላይ ገጽ ያለው ነው። ይሄን መጽሐፍ የነብዩን ስብና ታሪክ ለመፈለግ ከፈለክ ለአረቦች ጭምር ትልቅ መጋቢ ትምህርት የሚሰጥ ምንም የማይሳሳት ግራቀኝ እንግዲህ አላህ ሳይ ከሰማይ ወደ መሬት ከመሬት ወደ ሰማይ ወጥቶበትን ሳይቀር እያንዳንዱ ሰማይ ማን እንደዳገኙ ሳይቀር የጠቀሱት የልጅነታቸው ምን እንደመሰል በሽግነታቸው በመሪነታቸው ምን እንደመሰል እያንዳንዷ በዝርዝር በሚትር ያስቀምጧትናት ማለት እንችላለን። ለዚህ ብሎ ይሄንን በአረብኛ የተጻፈ አረቡ ዓለም ዩኒቨርሲቲ ሞሮኮም ይጃነበብኩት ቱርክ ሚጃነበብኩት ኩዌት ሚጃነበብኩት ከየት ሀገር ዩኒቨርሲቲ ነው የተመረቀው ነበር የተባለው። አረበኛ ቃላቱ አቀማመጡ እጅግ በጣም አረቦች የማይችሉትን እዛ ጨካ ውስጥ ሆነው እዛ ስር ሆነው የትምህርት መሳሪያው በለለበት እንዳለ ሰነድ ማዘጋጀቱ ይሄ አንዱ ለኢትዮጵያ የተሰጠ ቅርስና ታሪክ ነው ማለት እንችላለን። ሌላ አንድ መጽሐፍ አላቸው የድርሰት አልহামዱሊላህ ሙሐመድ ሶመድ አላ አክመል መድህ ለሙሐመድ ይላል። ይሄ ከ50 በላይ ቤት አለው ማለት መስበር 50ውም ያለ ነጥብ ነው የተጻፈው። ይሄን የሚያደርግ እኔ በሙሉ በቱርክም ጠይቄያለሁ ወደ 132 የሚሆኑ ፕሮፌሰሮች ዶክተሮች ሞሮኮስት በጋታሚ ንጉስ መሐመድ ሳዲስ አንድ ትልቅ ማዕከል መስርቷል ይሄ ስልምና በአፍሪካ በሚል እዛ ውስጥ እኔ አባል ነኝ ከመስራቾቹ ስራ አስፈጻሚ ውስጥ አለሁኝ። 132 የሚሆኑ ፕሮፌሰሮች ነበሩ። ይሄ እሳቸው ይሄ ሰነዳቸው ነኝ ጻፉትን ያለ ነጥብ ኮፒ አርጌ ግማሽ ኮፒ እስኪ ያለ ነጥብ ጻፉ ብዬ ለ132ቱም ፕሮፌሰሮች አቅደርኩኝ። እመንኝ አትመንኝ አንድ እንኳን ሰው አንድ መስመር ማጻፍ አልቻለም። እሳቸው ግን 50 መስመር ያለ ነጥብ ያንዱ ትልቁ ተአምር እና ያ ነው እንግዲህ ያበሻን ትልቁ ተአምር። እንዳውም ያውቃፍ ሚኒስቴሩ ያንን አንብበው ምን አለኝ ወነተም ነብዩ መሐመድ እናንተን አደራ ተንኳችኋለሁ ትክክለኛ ነበር ቆሞ ያሰናገዱትም እናንተን ስለሆነ እናንተን ይገባችኋል ይሄ ቦታ ለነብዩ። አንድ ትልቅ ዓሊም ደግሞ ሀበሾችን በነብዩ ነብዩን በህልም ባየው ቁጥር በዙሪያቸው ማገኙ ሀበሾች ነው አሉት። ከዚህ አንጻር ነው ነብዩ መመድህን ነው እንደው ያለው ነብዩ መመስገን ሰጪው መሪ ማረግ ነው ኪታባቸው ላይ ያለው ሰጪውን መመስገን ይሁን ራዲዮ መመረኛ ሲርቱቪኩም በእናንተ ሰበብ መህሪ መንገር ጀመርኩኝ አሉ። ወዲሰጁመል ይህረን በኢፋ ኢለይኩም ወዲናንተ ወዲያንተ በኢፋ ሁን የመጣሁኝ ሙሰሊመን ነጋ ያወርኩ ሲሆን ዘይኒ አለይኩም ዘይኒ ዘይኒ ሆናችሁ እኔ ሽልማት ሆናችሁ በእናንተ ላይ ነጋ ማወረድን ይወርኩ ሲሆን መጣሁኝ ወዲናንተ ማለት ነው። እዛ እንግዲህ ተፍሲሩ በጣም በረከተ ነው። ሰለላላ ሙሐመድ አቡ ቢላዋል
ሰይድ ኢብራሂም ያሲን ድርሰታቸውን ሲደርሱ ሲያዘጋጁ በጣም ተአምር ከነ ዜማው ነው። ጽሑፉን ያዘጋጃሉ ዜማውንም አብሮ አቀናብሩታል። ማለት ተነዱን ካዘጋጁ በኋላ ዜማውን አሁን ለምሳሌ ካለፈው ሁላ ከመማጣው አምሳያ ይታጣው ይሉሻል። ከጋራ የሚንከባለል ድንጋይ ለመስለው ሌላው ደግሞ كريم الجد عظيم المجري صاحب اللواء الحمدي ሌላ ዜማ አለው وسنا في البحر طويل والقعر لكن ما ندري له طرفا مصطفى شراب الصفا بحر هيك است جبتش متواني مثلا يا حبيبي سلام عليكم صلى الله به عليكم يذبني بكم اليكم الله مجمر سيرتو بكم جارني اليكم مسلما زيني عليكم كنت فرجا خائف الرجا ما للرجا خفت لجايكم ما ركوعي وما خشوعي كخضعي بين يجايكم وما جدي وما سجودي كوجودي في قدميكم يا مرادي فرج الأفراد بانفرادي جئت إليكم يا حبيبي أنتم طبيبي وجبيبي نحونا عليكم يا منيزي ويا بغيزي وغنيزي لحظة عينيكم كساتشو بوهلا الساتشو نتاكا اللو بلنا لنكو علماء وجبي نورو اند الساتشو قن بسند بمسكا تاريكم بمسعف تأمر بمسرات يتتاكا أكال يلم ايه مولي جواز اللو مولي سواز منزوماتشونا نلالن منظوماتشون تسبسبن كتاباتشون نقرالن منظوماتشون نلالن عجمونم عربونم نلالن إهن نستشون يازن شجع لي باس كمتو تمسفرد مولدنا كبروان هنا بيقول ديتك أنسلوهنا ميدا سلو اللما زنجزيب ومسكرونا برنا كبرو الساتشو قن من أقربو مسفردو عندنا يسيتنا يواندي كل كل انداينور ولدنا يمني تاردو ارد حلال كتورونيتا መምጣት አለብ ከመጣውቅ ለሰማራታቸው ነው አላማውና ቅዱ የነብዩን ታሪክ ማሳወቅ እንዲሆን የነብዩን ፍቅር እንዲገኝ ተዛዛቸው ማክበር የሚቻለበት ሁኔታ እንዲሆን ከመጥፎ ነገር ከሐሜት ከምን መራቅ አለበት ተሳታፊው መጥፎ ስራ ሐሜት መጣላት ምናምን መኖር የለበትም ድምጽ ማንሳት ማጮህም አይፈቀድም በዛን እለት በደም ባርጎ ተዘጋይቶ የሚቀርብላቸውን ትምርት የሚቀስሙበት መድረክ መሆን አለበት። የበመድረኩ ላይ ተሳተፈን ሁሉ ማክበር አለባቸው። ለአላህ መረጥ ጠይቂ መሆን አለባቸው። ሲራተል ሙስጠፋ የነብዩን ታሪክ ማወቅ የመጀመሪያ ዓላማ መሆን አለበት። ወደዛ የሚመጣው ለመብላት ለመቃም ሳይሆን የነብዩን ታሪክ ለማወቅ መሆን አለበት። ጥማ ከዛ በኋላ የሚነበበውን ጻጥ ብሎ ማዳመጥ አለበት የሚለውን ይሄ በነብዩ ላይ ሶላት ማውረድ 12 መስፈርት የሚያሟሉ ከሆነ መውሊድ ጥቅሙ ከዚህ አንጻር እናየዋለን። የጫሊ ህዝብ እንዴት ነበር እንደው የሚቀበላቸው የሚያከብራቸው በሚል እንዴ በሸኸርጎ ሸፈቻቸው ናቸው በሸኸርጎ ይቀበሏቸዋል ሸፈቻቸው ናቸው ዱዓ ያረጉላቸዋል ያሉት ይሆናል ይቀር የለም ያቸውን ነዱ አቸው ይያሉ ለመልያቸው ይያሉ ይቀርባቸዋል ይخدمዋቸዋል ቁሙ ምን ያክል ዑለማዎችን አፍርተዋል ከዚ ያ በቁርአን አቅርተው በትምርታቸው ላይ በቁርአን ባንሳይ ነው ያው በሽቤት የሚቆጥሩ ናቸው አዝህ በረመዳንም ስታንዳርድ ሽማዴ ድረስ የሚጣልበታለው ከስታቸው ትምርት ለመቅሰም አንዳንድ ሽማዴ ስድስት ሰባት ድረስ ነው አንድ ማድ ላይ የሚቀርቡ ማለት ነው ስታንዳርድ ሽማድ ድረስ የሚቀርበት አለ ንጽፍ ሆኖ ሰጣልሶ ተመጣ ያስተርቃሉ የሚያፈርስ የለም ሰሽ ያስተርቁት አይፈርስ ይፈራል ይፈራል ያከብራቸው አከብራቸው አንጀቻ ፍረሰኝና ለስላንዲያ ቸሪ ወርቅ በሳል
የሰቸው ልጅ ነው ፍርስ ህዝቡ በጣም ወዲያቸዋል ያ ህዝቡን ያው ወዲ አላህ ወዲ መንገድ ለነብዩ መሐመድ መንገድ ይጠላሉ ለሸሪዓ አላህም ይጠላውን ነገር ሰይዳችን የሚጠሩት ነገር ከተሰራ ያንሰው ከመንግስቱም በጣም ያከብራቸዋል ያንን በስልምናቸውም ይከለከላሉ ማለት ነው ሸጫሌ በወቅቱ ንግሳት ያካቢ መሪዎች በተለይ እናርጋውራሽ በእናስፋ ወሰን ማለት ነው እጅግ በጣም ያከብሯቸው ነበር በመውልድ ጊዜ ምንጣፍ ይልኩላቸዋል የርድ በሬ ይልኩላቸዋል ሸጫሊ በምን መልክ እንዲታወሱ ነው የሚፈልጉት ሰቸው ሰው መውልጃቸውን በማውጣት የሰቸው መውልጅ በማውጣት በዝክር መልኩ ምላቸው ይሄን ሰቸው የሚፈልጉት መውልጆቹን ቆመው ያዋጣቸዋል ከብቱን እያረደ ግመሉን እያረደ ሙሊያቸውን ያዋጣል ሰይዳችን ያመሰግናሉ እንዴ ነው እኔ ካጋጠመኝ ጅቡቲ ውስጥ ምንሊክ ሆቴል የሚባል አለ ምዕራባውያን አሁን የጥናትና የመርመር ሴንተር ፋሽን ሆኗል በአለም 84000 የመርመርና 8400 ሶሪ 8400 የጥናትና የመርመር ሴንተር አለ በአለማችን 8400 አለ 6400 አሜሪካን ያለው ቀሪው ፈረንሳይ ጀርመን እንግሊዝ መካከለኛው ምስራቅ በመቶ የሚቆጠሩ አሉ። አሁን አንድ የፈረንሳይ ውስጥ የጥናትና የመርመር ሴንተር ያለው ፈረንጅ መቶ የነሱን ድርሰት በከሚሴ በኩል በግመል እየተጫነለት ጅቡቲ ላይ በርካሽ ዋጋ ይቸበቸዋል ይገዛዋል። በአጀም የተጻፈ ስለሆነ ድንበር ጠባቂዎችም አያውቁትም። እየሄደ ነው ሰነዱ። በኋላ ባስተርጓሚ ጠየቁት። ምንድነው አልኩት ይሄንን ሰበስበው በርካሽ ዋጋ ምን መለሰልኝ መሰለሽ እኛ እኮ ስልምና እናጠፋዋለን ብለን አቀደን ነበር በግሎባሊዜሽን አማካይነት አሁን ስናየው ግን አውሮፓ ሳይቀር በየቤታችን ገባ ስልምና የታወጀ መካ በማን አማካይነት በመሐመድ አማካይነት ከዛ በኋላ ምን ችግር አጋጠመው እምነቱን መቀበል ጥሪውን መቀበል መተግበሩም ወንጀል ነበር ሀበሻ እንደ ሀገር ሀበሾች እንደ ዜጋ ንጉሳ ሳማ እንደ ንጉስ ተሳትፏቸውን አገኘን ከዛስ ስልምናውን ስንፈልገው ሀበሻ ውስጥ ገጠር ውስጥ ነው ያገኘነው ስለዚህ የገጠር ሊቃውንቶች ዑለማዎች ምንድነው ያዘጋጁት ምንድነው የጻፉት የሚለውን ለማወቅ እያሰባሰብኩ ነው አለ እኔ ቅርስና ታሪክ የሳላቀው ወደ አውሮፓ እየሄደ ነው ይሄ ደግሞ ቢታወቅ አሁን እንደነኛ ያሉ አሊሞች ድርሰታቸው ቢሰባሰብ አዲስ አበባ ታቂያለሽ አፍሪካውና ከተማ ነች እና የነቢላል የነጃሽን ታሪክ እንደሆነ በአለም ሶስተኛ ነው ኮንፈረንስ ይካሄድበታል የዓለም ሚዲያ በሙሉ ይመጣል አልጀዚራን በዩ የቱርክም ዜና ወኪል በዩ እነኚህ ሁሉ ይመጣሉ ሲኤንኤን ሳይቀር እዚህ ሲመጡ እስኪ የኢትዮጵያ እስልምና ታሪክ ሙዚየሙ የነቢላል ገጠር ዑለማዎች ድርሰት የት ነው ያለው ብሎ ይጠይቃሉ መልስ አያገኙም ስለዚህ እኛ አሁን የሚጠበቅብን ይሄ ያቅርቅስና ታሪክ ነው ተሰባስቦ ሲያበቃ በሙዚየም يتورست مسؤول يهون يشلال صلى الله على محمد نور الاول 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 صلى الله على محمد ወረዳችን ካሉ ቅርሶች መካከል የእምነት መዳረሻ አንዱ የጫሊ መስጊድ ነው ይህ መስጊድ እንግዲህ ታሪካዊና በርካታ መናኖች የሚመጡበት ጎብኞችን በተለያየ ጊዜ እየመጡ ጉብኝት ያደረጉ የሚሄዱበት እምነትና ታሪካዊ ጥንታዊ ታሪካዊ ቦታ ነው። በዚሁም እንግዲህ የሚደረግለት እንክብካቤና ምዝገባ አለ። በቅርስነት በቋሚ ቅርስነት ይዘነዋል። በርካታም ተንቀሳቃሽ ቅርሶች ያሉበት ነው። እዚሁ ጋር ግን ያው ጥበቃና እንክብካቤ ከመደረግ አኳያ የሚደረጉለትን ጽዳትና እንክብካቤ ከመደረግ አኳያ እንደገና ደግሞ የሚደረግለትን ስጦታዎች የተለያዩ ድጋፎች እየመጣንኛ ቅርሶች ያሉበትን ሁኔታ በምን አይነት ሁኔታ እንዳለ እንክብካቤ እንዳደርጉለት ግንዛቤ መፍጠሩ ስራ እንሰራለን። ብዙ የሚያስፈልጉት ነገሮች አሉ። ያው የመንገድ ችግር መንገዱ ለቱሪስቶች ተደራሽ ያለ መሆንና አመች ያለ መሆን ነገር አለ። እሱንም ያው በገጠር መንገዶችም ጋር በመነጋገር በቱርኮችም የሃፒ መርከዝም ጋር እንደዚህ ታሪካዊ ሆኑና በርካታ የቱሪስት ፍሰት ያለባቸው የእምነት መዳረሻ ቦታዎች ድጋፍና ትብብር እየተደረገ እንዲለሙ የማድረግ ጥረት እያደረግን ያለ ነው። በአማራ ክልል ደግሞ በዚህ በጣም በቅርስና በታሪክ በጣም የተካነ ቦታ ነው። አሁን ዳናን እንወሰድ።
ዲያና ትልቁ አይስልምና ማከል ወሎ በጋታሚ ባይ ለሰላሴ አወቃቀር 12 አውራጃ 36 ወረዳ ነበራት። በ12 አውራጃ ብቻ 222 ሲንተሮች የዕልም ማከራቶች አገኛለሁ። እዛ ውስጥ የነበቡ የተማሩ ችሎታ ያገኙ ሊቃውንቶች 646 ሊቃውንቶችን አገኛለሁ። ከዛ ተነስተው ወደ ሌላው ክልል ሄዱ። ወደ አርሲ ብትሄጂ ሸህ አህመድ ወሎ፣ ደቡብ ብትሄጂ ሸው መርሲባ፣ ጅማ ብትሄጂ ሸህ ነሻው ኡስማን፣ የሸሚስ ባሁን ደም ነብይ ዘይኒ የሚባለው መንሶማ። ስለዚህ ወሎ ምን ትባላለች? አዝሃሩ ለሐበሻ ነው የሚሏት። የሐበሻው አዝሃር የዕልሙና የዑለማው ማዕከል። ኢትዮጵያን የገደላት ኢትዮጵያዊ ነው። ቅርስ አለን፣ ታሪክ አለን፣ አየር አለን፣ ተፈጥሮ አለን። ያን ሁሉ መጠቀም አልቻልንም። ስለዚህ የቱሪስት መስህቦ ባስ ቱሪስትስን ደሞ ያገራቀፈም ያለማቀፈም አለ። አፍሪካውያን በሙሉ ይመኛሉ ኢትዮጵያ ለመቆየት ቅርስና ታሪኳን ለማየት። ስለዚህ አሁን የቅርስ ክፍል ለቱሪዝም ዘርፉ ክፍል በአማራ ክልል የፌደራል መጠበቅ የለበትም። እዛ ደሞ ባክሚቲ መነሳተ ሶርሶ አለው እዛው ማለት በበለጉ ሰዓት ቢጠሩንኛ ዘዳን ለመጥራቱን ለመስጠት ዝግጁ ነን። በበለጉት ቋንቋ አለኝ ቱሪዝም በኢትዮጵያ ኢንቨስትመንት በኢትዮጵያ ባረበኛና በእንግሊዝኛ የተሰራለ። ስለዚህ መረጃ ከፈለጉ ቁጭ ብለው ዘም ያገኙበት ምንሳል እንኳን ቴክኖሎጂ ዛሬ ኑሮ ማለት ነው። ለዚህ ስራ ተዘጋጁ ካሜራ ሰለላሁ